ህግን ስታወጣ ህግ ህዝባዊ ነው መንግስት ህዝባዊ መሆን አለበት ምክንያቱም የዲክላሬሽን ኦፍ ማን ራይትስ ዲክሌርድ ሲሆን እዛ ውስጥ የተነተኑትን ነገሮች በሞላ መደረግ አለባቸው ተብሎ እንደ ቤዚክ ማን ቫሊዩ እንዲወሰድ ነው የዓለም መንግስታት የተፈራረሙት ያ ሲሆን መንግስት ትልቁን ድርሻ ወስዷል መንግስት እንደውም እንደ ዲዩቲ በረር ይወሰዳል መንግስት ያንን ለማረጋገጥ ሀላፊነት ተሰጥቶታል ህዝብ ያንን ለመጠቀም መብቱ መሆንን እንዲያውቅ ደግሞ ማንም ሰው መብት ሲኖረው ሀላፊነት አብሮታ አለ መብቱን ሲጠይቅ ከሱ ጋር ተያይዞ ያለውን ሀላፊነት ምንድን ነው ብለው ያንን ሀላፊነት ለማሟላት ዝግጁ መሆን አለበት ያንን ዝግጁነት የሚያረጋግጠው የመንግስት ስትራክቸር ነው ስለዚህ አሁን ዲክለሬሽን ኦፍ ማን ተፈረመ ፈርመናል ብሎ እንኳን ይሄ ነው የሰብአዊ መብት ጉዳዮች ተብሎ ምንጊዜ ነው ለህዝብ ትምህርት የተሰጠው ምን ነው በትምህርት ቤት በስርዓት የተማር ነው ከድሮ ጀምሮ እስካሁን ድረስ ተፈረመ የውጭ ጉዳይ ሚኒስቴር ሄደው ፈርሞ መጥተው ሊሆን ይችላል ኢትዮጵያ ተቆጠረች ተፈረመ ተብሎ ከዛስ ህብረተሰቡ ነው ዋናው የዚህ ባለቤቱም ፈጻሚውም አስፈጻሚውም በበላይነት ግን የሚቆጣጠረው እና ያ ሪያላይዝድ መሆኑን የሚያረጋግጠው መንግስት ነው ስለዚህ መንግስትስ ያንን ሀላፊነቴ ነው ብሎ ወስዷል የሚያስፈልገው ምንድን ነው የሚለውን ከህዝብ ጋር ተመካክሮ ታውቋል ያለው የአስተዳደር ስርዓት ለዛ ምቹ እንዲሆን አድርጓል ህብረተሰቡ እንዲያውቅ ተደርጓል ስለዚህ መፈረም ሳይሆን ከሱ ጋር ተያይዞ ያሉትን ነገሮች በስርዓት ተከታትሎ ተግባራዊ ማድረግ ያስፈልጋል ህገ መንግስት ወጥቷል ህገ መንግስቱ ያንን የማን ራይትስ ተግባራዊ ለማድረግ የሚቹ ነው ምክንያቱም መሰረታዊ ነገር እሱ ነው የህፃናት መብት የሴቶች መብት የአካለ ስንኩላን መብት የተዘነጉ ማህበረሰቦች መብት የሚባል ከዛ ብዙ መብቶች አሉ የፖለቲካ መብት የሶሻል መብት የኢኮኖሚ መብት እነዛን ተንትኖ ለህዝብ ማሳወቅ ያስፈልጋል አሁን እኔ መሆን አለበት ብዬ የምለው እርግጥ የምንድ ነው ቫዮለንስ ጀንደር ቤዝድ ቫዮለንስ አለ ጀንደር ቤዝድ ቫዮለንስ ለምን መጣ ኢትዮጵያ ዲክለሬሽን ስለፈረመች በእያንዳንዱ ቤት ውስጥ ያለው ወንድና ሴት ያውቃል አቅም አሁን አንዳንድ ጊዜ ሶሳይቲው እንደሚያውቅ አድርገን የምንጠይቀው ሳናስተምረው ነው መቼ አስተማር ነው የት ቦታ ተማር ስርዓተ ትምህርት ውስጥ አለ ስለ ሰብአዊ መብት የሚያስተምር ማን ነው ሀላፊ ማን ነው መብቴ ምንድን ነው ግዴታ የስ ምንድን ነው እንዳልኩ ለእያንዳንዱ መብት አብሮ የሚሄድ ግዴታ አለ ያንን መብት አስከባሪ መንግስት መኖር አለበት መንግስት ሲቀመጥ ሀላፊነቱ ህዝብ አስተዳድራለሁ ሲል ቅድም እንዳልኩት በአለም የተደነገገ ድንጋጌ የተወሰነው በዛ በማን ራይትስ ዲክለሬሽን ውስጥ የተደነገጉት የመኖር መብት የመማር መብት ምግብ የማግኘት መብት የመጠለያ ማግኘት መብት እንደ ሰው ተከብሮ የመኖር መብት እዛ ውስጥ ተደንግጓል ያንን ከህገ መንግስቱ ጋር አመቻችተናል ያ ህገ መንግስት የሁማን ራይትስ ዲክለሬሽን እዚህ ውስጥ አብሮ እንዲዋሀድ ተደርጓል ያንን እንዲዋሀድ ካደረግን ያንን ተግባራዊ ለማድረግ የሚያስፈልጉ ኢንስቲቱሽንስ አሉን እነኛ ኢንስቲቱሽንስ ዝግጁ ናቸው እነኚህ ነገሮች በስልት ደሊብሬትሊ። ዩኖ ፕሮግራም ወጥቶ መሰራት ያለባቸው ስለዚህ አሁን ተፈርመዋል ሚኒስትሮች አስር አስራ አምስት ሴት ሚኒስትሮች ተሽመዋል ግን ኢትዮጵያ እኳ አስር አስራ አምስት ሴቶች ብቻ አይደሉም ብቆ ያላት የስ ከበፊቱ ከነበረው ተሽሏል ግን ደግሞ እነሱንስ በሚፈልጉት እና በሮች ሁሉ ተከፍተውላቸዋል ሶሳይቲው እንደሚፈልጉት ነው የሚያቸው መሆን እንዳለበት እና አንዳንድ ጊዜ ይሄ ነገር ተደንግጓል ይሄ መደረግ አለበት ወጣቱ መሆን አለበት እንደዛ መሆነ ከየት አምጥቶ ነው መቼ ተማረው መቼ አስተማር ነው መቼ አሳወቅ ነው ስለዚህ ይሄ ማህበራዊ ትምህርት በጣም ያስፈልጋል ትምህርት ቤቶች ውስጥ የሚደረጉ ትምህርቶች አሉ በማህበረሰብ ውስጥ ደግሞ የሚደረጉ ትምህርቶችና የሀሳብ ልውውጦች መኖር አለባቸው ለምን እንዴት በማን ሀላፊነት ማን ነው የዚህ ዋና ተዋናይ ይህንንስ ተግባራዊ ለማድረግ ምን የማስከበሪያ መንገዶች አሉ ለህግስ ተገዥነት አለ ወይ ህግ የበላይ ነው ወይ እነኝን ሁሉ ነገሮች ካላደረግን አሁን የምንላቸውን ነገሮች ምኞት ናቸው ወረቀት ላይ ያሉ ነገሮች ናቸው አንተ የማን ራይትስ ዲክለሬሽን ምንድን ነው የሚለውን አውቀህ አደለም መብቴን አስከብራለሁ ምትለው እኔም ያንን ዝርዝር አውቅ ለእኔ ለመኖር ተከብሬ ለመኖር ሰውን አክብሬ ለመኖር እንደ ሰው ተቆጥሬ ለመኖር እፈልጋለሁ ብዬ ስል እኔም ብቻ ሳይሆን ሁላችንም እኔም እሷም አንተም ሁላችንም ያንን ለዛ ተገዢ መሆን አለብን ያን ጊዜ ማህበረሰቡ ለዛ ብቁ ይሆናል ስለዚህ እንዲህ አይነት ጥያቄዎች አይመጡ የመጀመሪያ ነገር ኮቪድ ሴቱ እንትን ሎክዳውን ሎክዳውን እንኳ አለም ሰማይ ሎክዳውን ኢትዮጵያ ውስጥ በተደረገበት ጊዜ ሴት ወንዶች ቤት ውስጥ ያሉት ወንዶች መጀመሪያ የታያቸው ራሳቸው እንዴት ነው የሚያዝናኑት እነኝህን ሴቶች እንደ ሴክሹዋል እንትናቸው ማመቻቻ አድርገው አዩዋቸው ኢሚዲየት ሌታዩዋቸው ሴቶቹ ናቸው ቤት ውስጥ ያሉት እንደ እቃት አዩ እና ያ ምንድን ነው እነኝህን ሰዎች እኮ ብናስተምራቸው ቢማሩ ሁሉም ቢያውቅ ሴቷም ኖ ብላ ለመሞገት ወንዱም ወደዛ እንዳያስብ ለማድረግ ይቻላል ስለዚህ መፈረሙ ሳይሆን ዋናው መፈረሙ መሰረታዊ ነው ያ መሰረት ያስቀምጣል ከዛ በኋላ ግን ያንን እውን ለማድረግ የሚያስፈልጉትን ተከታታይ ነገሮች ማድረግ መቻል አለበት እና ታስቦ ነው መደረግ ያለበት እንዲሁ በዘፈቀደም ይሆን አይደለም ያ ስለተፈረመ አለም እንትን ላይ መድረክ ላይ ወተን ኢትዮጵያ እንደዚህ ናት ሀገራችን በታሪክ በምንሊክ በምን በነዛ ውስጥ መሸሸግ የለብንም አሁን አሁን ሁኔታው ምንድን ነው ያለው ምን ማድረግ እንችላለን ምንስ መደረግ አለበት የሚለውን በጋራ በኩል በእኩልነት ሁሉም በህዝባዊና አሳታፊ በሆነ መልክ መወያየት ያስፈልጋል ማንም ሰው ስለ እኔ ሊወስንልኝ አይገባም እኔን ግን ማሳወቅ ግዴታቸው ነው እኔ ካወቅኩ በኋላ ሚበጀኝን አደርጋለሁ ያ ሚበጀኝ ደግሞ ለእኔ ብቻ ሳይሆን ለአካባቢም ለማህበረሰቡ ከዛ አልፎ ተርፎ ለአገርም የሚጠቅም ይሆናል

መደረግ ያለበት እንዳለ ይሰማኛል ደግሞ መሰማት ሳይሆን እውነቱም ያው ነው በታሪክ በሆነ አጋጣሚ እድለኛ የተለያዩ ቦታዎች አይቻለሁ ምን ሊሆን እንደሚችል ምን ላይሆን እንደሚችል ህዝብን ማስተባበርና አብሮ በአንድነት በፍቅር በሰላም ለመኖር እንዲቻል ከተቻለ ብዙ ነገሮችን ማስተካከል ይቻላል አሁን መሰረታዊ ነገሮችን መስራት ነው ያንን መስራት ያልቻል ነው ትምህርት በዚህ ረገድ አልተሰጠም እስካሁን ድረስ በተለያዩ ስርአቶች የተለያዩ የገዥን መደብ ፍላጎት ለማሟላት ትምህርቱ በዚህ ሲስታከል በዚህ ሲቆረጥ በዚህ ሲቀጠል እንደዚህ አይነት ነገር እየተደረገ ነው ህዝባዊ ነው ወይ ያ ጥያቄ ያ ህዝባዊ ነው ወይ ነው የኔን ወገን ነው ለዚህ ምቹ ላደርግ የሚገባው የሚለውን ጥያቄ ምን ጊዜ ነው የምንነጋግረው ብዙ ጊዜ ሰማለው ውይይት ይደረጋል ህዝባዊ ውይይት ይደረጋል ይባላል የት ነው ያ ህዝባዊ ውይይት ለምሳሌ እንደ ብሔራዊ ቲያትር አይነት ቦታ ውስጥ ተሰብስበን ተወያይተን እናቃለን እንዴ እንደ ማዘጋጃ ቤት አዳራሽ የሆነ ቦታ ህዝባዊ የሆነ ኢሹ ይዘን ህዝቡ ምን እንደሚሰማው ተነጋግረናል አልተ እኔ አላውቅም እኔ ግን እንደዚህ አይነት በነፃ ሀሳቡን ለመግለጽ የሚችልበት ችግሩን በእውነት ሊያካፍል የሚችልበት ያን ችግር ሊፈታ የሚችል አቅም ያለው ደግሞ ችግሩን ለመፍታት ምን ማድረግ አለብኝ ምን ዝግጅት ያስፈልገኛል የሚለውን መመልከት በጣም በጣም ወሳኝ ነው እና የሴቶች ጉዳይ የህፃናት ጉዳይ የአካለ ስንኩላን ጉዳይ እነዚህ ልዩ ድጋፍ የሚያስፈልጋቸውን የማህበረሰብ ክፍሎች ስንመለከት የተለያዩ ድንጋጌዎች አሉ ብዙ ድንጋጌ ኢትዮጵያ ፈርማለች በየአመቱም ሪፖርት ይደረጋል እኮ ደግሞ ይሄ ግዴታ ነው ስለዚህ ምን አይነት ሪፖርት ነው የሚደረገው ነው እያንዳንዱ መንግስት ምን ብሎ ሪፖርት እንደሚያደርግ ዜር ወቀው ድሮ አንድ ጊዜ ያጋጠመኝ የት እያለሁ ነው ሀገር ሆኜ ሻዶ ሪፖርቲንግ የሚባል አለ አሁን ለምሳሌ የህፃናት መብት ድንጋጌ አለ ፈርመዋል የቦትስዋና መንግስት ከፈረመ ለህፃናት አድርጋለሁ የሚላቸውን ነገሮች አሉ ግልጽ ናቸው ግን እነኛን ጥሶ ሲገኝ በየአመቱ ሪፖርት ሲደረግ ለህፃናት ኮንቬንሽን ለዛ ለነኛ ተቋማት ሪፖርት ሲደረግ በጽሁፍ ሪፖርት የሚያደረጉት አለ ጀምረናል እንደዚህ እየተደረገ ነው እንደዚህ ተሞክሯል ተጀምሯል የሚል ነገር ነገር ግን ሻዶ ሪፖርቲንግ ምንድን ነው የተለያዩ መንግስታዊ ያልሆኑ ተቋማት በዛ መስኪ ያሉ እውነቱን እንዲያቀርቡ ደግሞ ይጠየቃሉ እውነቱን ያዩትን ከኤቪደንስ ጋር ያቀርባሉ ስለዚህ ቻሌንጅ ይሆናሉ እንደዚህ አይነት ይሄን ነገር ተደርጓል እየተደረገ ነው ሲባል ማን ነው ማን ነው ያንን አቴስት የሚያደርገው ማን ነው ስለዚህ የህዝብ እንግዲህ የህዝብ ተወካዮች የምንላቸው ያንን እንደዚህ ብላቸዋል እውነት እየተደረገ ነው እንዴ ይሄንን ለምን አልተደረገ የሚለው ህዝቡን አስተምረናል አሳውቀናል እነህን ነገሮች ላይ ትኩረት መደረግ አለበት እንጂ ቅድም እንዳልኩ በኮቪድ ጊዜ መጀመሪያ የሚዘገንን ነገር ያየ ነው ይህንን ነው ሌላው ደግሞ አሁን ባለው ሀገራችን ውስጥ ባሉት የተለያዩ ኮንፍሊክት ቪክቲምስ ሴቶች ናቸው ከዩኒቨርሲቲ አፍነው ወሰዷቸው ምን አደረጉ እነኛ ሰዎች እኮ ከሚሆነው ነገር ጋር ምንም ግንኙነት የላቸውም እነኛ እህቶቻችን ለምን ይኖ እንትን ራስህን አቅም እንዲኖርህ ለማድረግ ሌሎቹን አቅመቢሶች ወይም አቅመቢሶች ናቸው ለምትገምታቸውን ወስደ አፍነ ማሰቃየት እንደ ጀግና እንደ ጀብዱ ያስቆጥረናል ብለው የሚያምኑ ናቸው ያንን የሚያደረጉት እንጂ ቤት ውስጥ የራሱን ልጅ ሴክሽዋል አቢዝ የሚያደርግ አለ ምንም ሳታደረግ ሚስቱን የሚደበድብ አለ ለምን ይህንን ቁጭ ብለ ስታስበው ለምን ለምን ይሄ የሆነ ይሄ ሰውዬ የሆነ አመለካከት የሆነ አስተሳሰብ አለው ብለን ብናምን እንኳን ያንን አስተሳሰቡን እንዲለቅ የሚያስችል ቅስቀሳና ትምህርት በተለያዩ አጋጣሚዎች እንዲሰጡ ካላደረግን ከኮሚኒቲው የተለየ ነገር መጠበቅ አስቸጋሪ ይሆናል መልአክ አይደለም እንደምናውቀው አሁን ብዙ ሰው ግለኝነት ራስን ማግነን ሀብት ማካበት በቃ ስስት የገንዘብ ስስት የስልጣን ስስት የተለያዩ ነገሮች ራስን አሳድገው ያሳያሉ ተብሎ የሚታዩት ነገሮች ስስት አለ እና ያ ግሪድ የሚመጣው እኔ ከሚል ነው እኔን ብቻውን ምንም ነገር መሆን አይችሉም በሀገራችን ተረት አለ ጭቃ ውስጥ ቆመህ ነጭ ልብስ ብትለብስ ምንድነ ምንም ማለት አይደለም ያ ዙሪያህን ካጸዳኸው ግን እንኳን ነጭ ግራጫ ልብስ ብትለብስ እንደ ነጭ ሆኖ ይታያል እና ያንን ይሄ አመለካከት በትምህርት ቤቶች በሶሻል ሰርክልስ እና በመንግስት ስርዓት ትምህርት መሰጠት አለበት እኔ አስታውሳለሁኝ አሁን ቦትሷን ውስጥ ከላይ ጀምሮ እስከ ጫፍ ድረስ የራሳቸው የአደረጃጀት የኮሚኒቲው አደረጃጀት አላቸው እና ምንም ነገር ለመወያየት ሲፈልጉ ከጫፍ ይጀምራሉ ከዛ ተወያይተው ወደ ከፍተኛው ይሄዳል እዛ ደግሞ ተሰብስቦ ዛፍ ስር ነው ተቀምጠው የሚወያዩት እንደዚሁ እያደረገ ላይ ለመንግስት እንደ ፖሊሲ ጥያቄ ይቀርባል ወይም ደግሞ መንግስት ይሄን ፖሊሲ ላሳልፍ ነው ብሎ ሲል በዛው ቻነል እየተወያዩ እየተወያዩ ጫፍ ድረስ ይደርሳል የማይፈልጉት ነገር ካለ አያሳልፉም ያ ቅድም እንዳልኩ የትራዲሽናል የቺፍ ሲስተማቸው አለ ቺፍ ደም ሲስተም ያ ኮንትሮል ያደረጋል ዝም ብሎ በአንድ በዚህ በፓርላማ ተመራጭ ብቻ አይደለም የሚሄደው እና አንዳንድ ጊዜ እንደነዚህ አይነት ካውንተርቼክ ማድረጊያ ሜካኒዝም መፈጠር አለበት ኖ ይሄ እኮ ልክ አይደለም ይሄ ህዝባችን ይጎዳል የሚለው ድምፁን ከፍ አድርጎ የሚናገር የመንግስት ስትራክቸር እንዳለ ሆነው ህዝባዊ ስትራክቸር ቢኖር ይረዳል ብዬ አስባሉ በእኛ ጊዜ እናንተ አልነበራችሁም የደርግ መንግስት እንደመጣ የውይይት ክበብ የውይይት ክበብ አይደለም የውይይት ሰዓት ነበረ እያንዳንዱ ሰራተኛ በሳምንት አርብ ቀን ለአንድ ሰዓት ነው ለሁለት ሰዓት ተሰብስቦ ን ሜጀር ክሪቲካል ናሽናል ኢሹ በተባለው ጉዳይ ላይ የሶሻል ሹ ሁን የፖለቲካ ሁን የምንም ሹ ውይይት ይደረጋል ያ ፕላትፎርም አንድ እድል ነው እዛ ውስጥ ምን ያንን ፕላትፎርም መፍጠር ችለ አሁን ማህበረሰቡ እንዲነጋገርና እንዲወያይ እኔም ማቀውን አንተም ታቃለህ ብዬ እንዳምን የሚያደርግ ስርዓትና አካሄድ መፈጠር አለበት መተማመን ያስፈልጋል ያ መተማመን ከሌለ ደግሞ ሁልጊዜ ስለምትጠራጠር ሙሉን መረጃ አትሰጥም የሚሰጥህን መረጃ ሙሉ ነው ብለህ ተቀብለህ በዛ አትንቀሳቀስም ዞር ዞር ብለህ ደግሞ በምታይበት ጊዜ የተለያዩ አይነት አካሄዶችን ታያለ አሰራሮችን ታያለን ስለዚህ ህዝቡ አሁን በጣም ከፍተኛ ችግር ላይ ነዋል የቱ ነው እውነት የትኛው ነው ትክክል የትኛው ነው መሆን ያለበት እናም ቀይ መስመር ዘላችኋል የሚባልበት ጊዜ አለ ግን የትጋ ነው ቀይ መስመር የትጋ ነው አረንጓዴው መስመር እና መጀመሪያ አረንጓዴውን መስመር አው እንወቅ እኩል እንወቅ ማስተማር ይቅደም ይሄንን ሊያስተምሩ የሚችሉ ህዝባዊ የሆኑ ሰዎች በቅንነት ለማገልገል የተዘጋጁና ብቁ ናቸው የሚባሉ ሰዎች ተሰብስበው በነዛ አማካይነት እየተጋገዝን ወደፊት እንሄድ አሁን ኤልደርስ እኮ አሉ የሀገር ሽማግሌዎች አሉ የሀገር ሽማግሌ ማለት እኔ ከአንተ የሀገር ሽማግሌ ልባል የምችለው ትርፍ እድሜ ኖር ያለው ስለዚህ አንተ ያልደረስክበት ያላየሃቸውን ነገሮች እኔ አይቻለሁ እና ያ አንተ አሁን ካለህ አመለካከት ጋራ ይሄ ቀድሞ የነበረውን አመለካከት ይዘህ እያጣጣምክ ለመሄድ ከቻልክ አገራችን ውስጥ ትልቅ ዊዝደም አለ በጣም ብዙ በተለያዩ ማህበረሰብ ውስጥ እና ያንን ማበልጸግ እንችላለን አሁን ያን ከማረግፈንታ ይዘን ያለ ነው መገዳደል ነው መገዳደል የትም ራስህን እንዴት ማጥፋት አሁን በአሁኑ ጊዜ እያየን እኔ በጣም በጣም እያሳስበኝ ያለው በአሁኑ ጊዜ የሚሰማው የጭካኔ አካሄድ መቼም ጊዜ እኔ እንግዲህ በእድሜ አልሰማውም በጥይት ትገላለህ የተለያዩ ነገሮች አሉ ግን ያሁኑ ያሁኑ ሰውን አይንህ እያየ ማረድ እኔ በጣም ዘግናኝ ነው ባለፈው ሊቢያ ውስጥ ሰዎቻችን ታረድ ብለን አለም እንደዚህ ሪ ስንል የነበረው ምክንያቱም አይተነው ሰምተነው ማናቀው እንግዳ ነገር ስለሆነብን ነው አሁን ግን የዕለት ተዕለት ትርክቱ ይሄ ሆኗል ይህን ያል ታረደ ይህን ያል ሰው በጦር ተወቃ ይህን ያል እንደዚህ የሆነ ያንን በመቁጠር ማሸነፍ የለም መሸነፍ ነው እና ሪሊ ምን አድርገን ነው እንደዚህ ተሰብስበን በሰከነ መልክ ወደፊት ሊያስኬደን የሚችለውን አካሄድ ልንቀርጽ የምንችለው የሚለው ትልቅ ጥያቄ ነው ብዙ ጊዜ በፖለቲካም ይመለስ ይመስላል ፖለቲካ የተወሰነ ሰው ነው የያዘው የፖለቲካ ፓርቲዎች የኢትዮጵያን መቶ ሀያ ሚሊዮን ህዝብ አልያዙም እና የፖለቲካ ፓርቲ ይዘህ ያንን ፓርቲ ስለደረስ የኢትዮጵያን ህዝብ ደረስክ ማለት አደለም የኢትዮጵያን ህዝብ መቼ ነው እንዴት ነው የምንደርሰው ምንድናቸው መንገዶቹ እነህ ቢታወቁ ጥሩ ይመስለኛል ወጣቶችን በደንብ በስነ ስርአት ማሳወቅ ይገባል እና ሴቶችን ሴቶች ልጆችን ከታች ጀምሮ እየኮተኮቱ ማሳደር ቅድም እንዳልኩት ራሳቸውን እንዲያውቁ ራሳቸውን እንዲጠብቁ በራሳቸው እንዲተማመኑ ማድረግ ያስፈልጋል ድህነትን ለማጥፋት ምን ብናደረግ ነው የሚሻለው ምክንያቱም ሁሉንም በኩል አይነ አይቶ ለማገዝ የሚቻልበት መንገድ ከሌለ እንደዚህ ክፍልፍሉ ክፍልፍሉ ስለበዛ ሁን የት ግሩፕ ውስጥ ነው ምትሆነው ግሩፕ ውስጥ መግባት ካልፈለግክስ ምንድን ነው የምትሆነው ያንን እንዴት እንመልሰዋለን የተለየ ሀሳብ ይዘ ስትነሳ እንደ ተቃዋሚ እንደ ተቃራኒ ከታየህ የት ነው የተለየ ሀሳብ መጥቶ ሊበለጽግ የሚችለው ስለዚህ በዚህ ለተወሰኑ ሰዎች በታያቸው ውሱን ሀሳብ ውስጥ እንሄድ ነው እያልን የምንለው ህዝብ ለምን የተለያዩ ሀሳቦች ካሉ እነኛን ለምንፈልፍለና ለማውጫ መንገድ አይፈለግም እንዴት ነው ያካሄድ ሌሎች ሀገሮች እንዴት አድርገው ያንን ለመድረስ ቻሉ እና ብዙ እድሉ አጋጣሚው በጣም ሰፊ ነው አሁን መንገዱ ግልጽ ነው ግን ይሄ ሪሶርሳችንን ኦረዲ ደሃገርነን ትንሽ እያንሰራራነን ብለን ነበር ነገር ግን አሁን በጦርነት ድሬይንድ የሚሆነው ሀብት የጦርነት ማሽነሪውን አንድ ጥይት አንድ መድፍ አንድ ጀት አንድ ሮኬት በመታ ቁጥር የምታወጣው ገንዘብ ለልማት ቢውል ምን ይሆናል እሱ አንድ ነው ያ ጀት ሄዶ የሚያጠፋው ሰው የሚያጠፋው የጤና ተቋም የሚያጠፋው የትምህርት ትምህርት ቤት ያ ሌላ ጥፋት ነው በዚህ ሁኔታ ውስጥ የሚፈጠረው የህዝቦች ህዝብ ለህዝብ አለመቀራረብ መራራቅ ይሄ ራሱ ጥፋት ነው ስለዚህ ለእኛ አሁን ላለንበት ሁኔታ ትልቁ መወያያነ እንትናችን መሆን ያለበት እንዴት አድርገን ነው ይሄንን ሁኔታ ለመለወጥ የምንችለው የሚለው በጣም ወሳኝ ነው ከጦርነት ውስጥ መውጣት አለብን ልማትን ለማግኘት ከጦርነት ውስጥ መውጣት አለብን መጠላላትን ለማድረግ ሁሉም ሰው ማሰብ አለበት የኔን ሰው የሚል እንትን ማድረግ አለበት እኛ ጅማ ውስጥ ስናድግ ማን ሪሊ ለሰውነቱ ነው እንጂ ሰው የሚታየው እና የሚከበረው ትውልዱ የት ነው የሚል ነገር ማንም አሁን ደግሞ ባለው የኢትዮጵያ ሞቢሊቲ ና እንቅስቃሴ ብዙ ሰው ተዋልዷል ንጹህ ገሌ ነኝ ንጹህ አማራ ነኝ ንጹህ ኦሮሞ ነኝ ንጹህ እንደዚህ ነው የሚል በጣም ውሱን ነው ስለዚህ የሌለ ባላንጣ ፈጥረን ለምንድን ነው እዛ ላይ የምንታገለው ኤነርጂያችንን ሪሶርሳችንን ስፒሪል ስፒሪታችንን የምናስጨንቀው የአእምሮ ጤናችንን የምናስጨንቀው ያለንን በሰላም ትለም አድርገን ነገን ስለማታገኘው ዛሬ የሆነውን ነገር አግኝቼ ልሙጥ አይነት ነው ስለዚህ ያ የምናስበው የሰብአዊ አካሄድ የሰብአዊ መብት ድንጋጌን ተግባራዊ እውን ለማድረግ አመለካከት ትልቅ ህዝባዊ ንቅናቄ ይጠይቃል እና የማይደረስበት ነገር አይደለም ይደረስበታል ግን አሁን ካለንበት የተለያየ የተከፋፈለ በተለያየ በተለያየንትን ቦክስ ውስጥ የተከፋፈል ነው ያንን ቦክስ መስበር አለብን ኢትዮጵያዊነን ብለንካል ያን ቦክስ ስንሰብር ማንነታችን ጥፋል ማለት አይደለም በዛ ማንነት ውስጥ ብዙ ሆነን በአንድ ጋር ሙቭ ለማድረግ መቻል አለብን በእድሜ ያየሁት በዚህ አጋጣሚ ደግሞ በተለያዩ ሀገሮች ያየሁት እድገት ሲፋጠን ልማት ሲፋጠን አገልግሎት ሲፋጠን ሲዳረስ ያየሁት ምንም ችግር ኖሮ ሰላም ሲኖር ነው ያንን ሰላም ለማምጣት ትልቅ ቀላል ነገር አይደለም ነገር ግን የማይደረስበት የማይቻል ነገር አይደለም እና ወሳኝ ነው ብዬ አምናለሁ እንዳልኩህ ነው የተወሰነን ግሩፕ ይዘህ አንድ ቦታ ስታደርግ ያን ያህል ሪሶርስ ካለ ጠቅላላ ሪሶርስ ውስጥ አወጣህ ማለት ነው ያ ደግሞ ለእድገት አይረዳም ትምህርት መስፋፋት አለበት ትምህርቱ ሬሌቫንት መሆናል ላለንበት ሁኔታ ሬሌቫንት የትምህርት ካሪክለም በየጊዜው ይቀያየራል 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 ግን በምን ምን ላይ ትኩረት ብንሰጥ ነው ለሀገራችን መፍትሄ ሊሆን የሚችለው ለእኛ ሀገር የቱ ነው የሚበጀን የሚለውን ደግሞ ታዛቢዎችም ያስፈልጋሉ ይ ሞራል አውቶሪቲ ያስፈልጋል በፊት ደቡብ አፍሪካ እዛ አካባቢ ሰራ ስለነበረ እና ብዙዎቹ እንትን የሚያደረጉት የነበረው ኔልሰን ማንዴላ በዛን ጊዜ ለነፃነት ትግል የተሳተፉ የተከበሩ አቋማቸው ማንነታቸው ምናቸው የታወቀ ህዝባዊነታቸው የታወቀ ለምንም የማያዳሉ ያንን ጠቅላላ ማህበረሰቡን ይዘው ለማሳደግ የሚጥሩ ሰዎች መኖር አለባቸው እነኛን ፈልጎ ማግኘት ይቻላል አሉ በየቦታው በሙያም አይን ብለህ ብታዩ የጤና ባለሙያዎች በጡረት አይወጡ ከተለያየ ኤክስፒሪንስ ያላቸው አሉ አሁን የምንሄድበትን የጤና ችግር ያሳለፉ ያዩ ማኔጅ የተቆጣጠሩ ባለሙያዎች አሉ ይሄ በጤና ነው በትምህርትም እንደዚሁ በግብርናም እንደዚሁ በሳይንስ ቴክኖሎጂም እንደዚሁ አሉ እነኛን አሰባስቡ ማምጣት ያስፈልጋል ይሄ የሀገር ሪሶርስ ነው ሴቶች ሀገር ሪሶርስ ናቸው መጠናከር አለባቸው ልጆች ሀገር ሪሶርስ ናቸው እውቀት ያላቸውን በየቦታው ያሉት መሰብሰብ አለባቸው ከሀገር ውጭ በዳያስፖራ ውስጥ ያሉት መሰብሰብ አለባቸው ይሄንን አድርገን ይህን ሪሶርሳችንን ይዘን ለእድገትና ሁለንተናዊ የሆነ አሳታፊ የሆነ ህዝባዊ የሆነ እንቅስቃሴ ከተደረገ ብዙ መስራትና ብዙ ማድረግ እንችላለን አለበለዚያ በአንዱ መስመር ሄድኩ ብለ ስትል ሌላው ይጎትታል በአንዱ መስመር አንዷን ብቻ ነጥሎ ይዞ ለመሄድ ሲሞከር የእነኝ አሁን ነው ፓርላማ ውስጥ የተመረጡ አዳዲስ ተመራጮቻችን አሉ እነሱ ከህዝቡ ጋር እንዴት ነው የሚገናኙት በየት በኩል ነው የህዝቡን ፍላጎትና ስሜት እዛ ላይ ሊያንጸባርቁ የሚችሉት ስለዚህ አሁን ያ በእውነት የሚሰራ ከሆነ ን መንግስትና ህዝብ በአንድ ፕላትፎርም ላይ ተገናኙ ማለት ነው እዛ ያሉት ሰዎች አምስት መቶዎቹ ወይ ስድስት መቶዎቹ ብቻ አይደሉም ደግሞ እነሱ ከሩታቸው መርጦ ከላካቸው ሰው ጋር ተገናኝተው ያንን ዊዝደም ያንን ኮንሰርን ያንን ሪሶርስ እዛ ላይ ማንጸባረቅ አለባቸው ይህንን የሚያደርጉ ሀገሮች እኳ አሉ እና ስለዚህ እዛ ለመድረስ የምንችልበትን አቅጣጫን ቀይስ ሚዲያው አሁን እናንተ የምታደርጉት እኔ አናርጅ ነው ምለው አንተ እናርጅ ነው ምትለው ይሄ አናርጅ እናውጋ ልምድን ማካፈል ስለሆነ አሁን ዛሬ የተወያየንባቸውን ነገሮች ለህዝብ በሚደርሱበት ጊዜ ይጠቅማሉ አንዳንድ ሀሳቦች ይቀሰቀሳሉ የሚል እምነት አለኝ ስለዚህ እንደዚህ ያሉትን ሰዎች እናንተ በባትሪ እየፈለጋችሁ በርካታ አሉ እነሱን ልምዳቸው ይሄንን ደግሞ በተናጥል እንትን ማድረግ ብቻ ሳይሆን ይሄንን ማሰባሰብ የሚቻልበት መንገድ ሳለ ወይ ስንት እንግዶች አስተናገዳችሁ እስከ ዛሬ አናርጅና ውጋ ውስጥ አናርጅና ውጋ ውስጥ እኔ የምለውን እና እነኛን አሰባስባችሁ የሆነ ፕላትፎርም ተፈጥሮ ለማወያየት ሲቻላል ወይ እኔ ይህንን ዛሬ ተናገርኩ ዛሬ ወር ሌላ ሰው ተናግሮ ነበር ሌላ ተናግሮ ነበር ሌላ ተናግሮ ነበር ከነዚህ ሁሉ ውስጥ ጠርተው የሚወጡ እውነታዎች ቫሉስ ነገሮች ይኖራሉ እኛ የ ናቸው ብለን የምንላቸው ስለዚህ እነዛን ደግሞ ኮንሶሊዴት አድርጎ ይዞ ለፖሊሲም የሚሄድበት መንገድ ለማህበረሰቡም ሊካፈልበት የሚችልበትን መንገድ በዛ በተጠናከረ መልክ ማይንድ አሁን ለምሳሌ አንድ ነገር ሆነ ሲባል ይሄን ነገር ተገነባ ሲባል ሚዲያው ሁሉ ይሄ ነገር ተገነባ ይሄ ነገር ተገነባ ይሄ ነገር ተገነባ ብሎ ነው የሚያወራው ለምን ተገነባ መገንባቱ እንዴት ጠቀመ እንዴት የበልጥ ሊጠቅም ይችላል ወይስ ይሄ መሆን ነበረበት እንደ ይሄ ለምን አልሆነም የሚል እንደዚህ አይነት ውይይት ነው የሚያስፈልገን አሁን የሆነን ነገር እንዲወጣ ነው የምናደርገው ይሄ ተወሰነ እሱ ውሳኔውን ይዘህ ነው የምትሄደው እንዴ ያን ውሳኔ ማን ነው ለን የሚወስንልኝ እርግጥ ነው አምኛቸው የመረጥኳቸው ሰዎች ናቸው ግን የተለያየ አስተሳሰብ ቢመጣ የተለያየ ጥራት ያለው ነገር ሊፈጠር ይችላል ስለዚህ አሁን ይሄ ሆነ የሚባለውን ነገር ዝም ብሎ ከማዳበር ፈንታ መጠየቅ እንደዚህ ቢሆንስ እገሌ ቢይዘው አይሻልም ወይ እንደዚህ ቢደረግ አይሻልም የሚል ከእውነት የመነጨ ከኮንሰርን የመነጨ ጥያቄዎች እየተነሱ እንትን መደረግ ውይይት መደረግ አለባቸው አንድ ነገር ስትሰማ ጸጥ ብሎ ተቀብሎ እንትን ማድረግ ምክንያቱም ያጸጥ የሚለው ሰው የተለየ አማራጭ ሀሳብ ሳይኖረው ቀርቶ ሳይሆን ብናገር ደግሞ ምን አንድ ነገር ቢመጣብኝስ አንድ ፍርሃት ነው ወይም ደግሞ ተናግሬ ያንን ለሌላ ጠላት አጋልጭ ልሰጥም ነው ይሄም ነው ስለዚህ ብዙ እውቀት እያለ ብዙ ነገር ሊፈታ የሚችል ችሎታ እያለ ዝም ብሎ አምቆ በመያዝ ፕላትፎርሙ ባለመኖሩ ባለመመቻቸቱ በነፃ ውይይት ሊደረግ ባለመቻሉ ሰው ያንን አምቆ ይዞታል እንጂ አውቅም ማለት አይደለም እና ለሚያስተዳድሩት ህዝብ ከበሬታ ያስፈልጋል ብድግ ብሎ እንደዚህ ሲወሰ ምን ይላል ሰው ድሮ እኮ የድሮ መሪዎች እረኛ ምናለ አለ እያሉ ይጠይቃሉ ይባላል እረኛ ምናለ አለ ማለት ኮመን ህዝቡ ምንድን ነው የሚያስበው የሚለውን ከዛ መረጃ ለማግኘት ነው አሁን ኮመን ህዝቡ በየት በኩል ነው የሚያገኘው ቴሌቪዥን ፊት ለፊት ቁጭ ብሎ ኮልባክ የሚያደረገው ሰው ነው እንዲ 115 አስራ አምስት ሰው አይደለም የኢትዮጵያ ህዝብ መቶ አስራ አምስት ሚሊዮን ነን እና ያንን ህዝብ እንዴት አድርገን ነው አትሊስት ሪፕሬዘንት ሊያደረግ የሚችለውን በርካታ ህዝብ እንዴት ነው መድረስ የምንችለው የሚለው እንትን ማድረግ ያስፈልጋል ራስን ደግሞ ማሳደግ የነበረ እንዲህ ነበር ኮ ብሎ ሳይሆን እንዲህ ነበረ አሁን ይሄ ነው ወደፊት እንዲህ ሊሆን ይችላል የሚለውን ደግሞ አያይዞ እንትን ማድረግ ምክንያቱም አንዳንድ የምሰማው ድሮ እንዲህ ነበር ድሮ እንዲህ ነበር ምክንያቱም በዛን ጊዜ ያ ለዛ ወቅት ሬለቫንት ነው ግን ያንን ልምድ ከአሁኑ ጋራ አያይዘን ለወደፊቱ ምን ብናደርግ ነው የተሻለ ቫሊዩ ኖሮት ሊያግዝ የሚችል የሚለውንም መመልከት ያስፈልጋል የህዝብን የህዝብን የልብ ትርታ አዳምጦ ወደ መፍትሄ ሊያስወስድ የሚችል መድረክ መኖር አለበት ሚዲያው ትልቅ ሀላፊነት አለበት አንዳንድ ጊዜ ሚዲያው ላይ መተው ሰዎች ይናገራሉ ሀሳብ ይሰጣል ተዋበች እንደዚህ አለች ተዋበች ያለችው ሀሳብ ልክ ነው ልክ አይደለም ብሎ ያንን ምንድነው ቫሊዴት ማድረግ ያስፈልጋል ያንን ሰምቶ እና የተለያዩ ሰዎች የተለያየ መድረክ ላይ የተለያየ ሀሳብ ያቀርባሉ የትኛው ነው ተሰብስቦ ለሀገር ለህዝብ ይጠቅማል ተብሎ ሊወጣ የሚችል እንዴትስ ነው ያንን ቫልዴት ማድረጊያ ሜካኒዝሙ ምንድን ነው የሚለውንም እንትን ማድረግ ያስፈልጋል ሁሉም ኔሽን ዋይድ አንድ ላይ ይሁን ማለት ሳይሆን አትሊስት በሙከራ በተለያየ አካባቢ የተለያየ ጥረቶች ቢደረጉ ያንን እንደኛ ማህበራዊነን እንላለን ሃይማኖትኛን እንላለን የተማርን ሰዎች አለን እንላለን ባህላችን ልምዳችን ታሪካችን ብዙ ነገር ይዞ አድርሶልናል ብለን እንላለን እነኝህን ሀብቶች እንዴት አድርገን በአግባቡ እናውጣቸው ነው አሁን አክቲቭሊ እየሰራ ያለው ይሄ የኢትዮጵያ ጤና አጠባበቅ ማህበር አሁን በጣም ጠንካራ ከሚባሉ ማህበራት አንዱ ነው ከዛ ደግሞ በማስፋት የአፍሪካ ጤና አጠባበቅ ማህበራት ማህበር ደግሞ አቋቁመናል የዓለም ጤና አጠባበቅ ማህበራት ማህበር አለ እና ይሄ የኢትዮጵያ ጤና አጠባበቅ ማህበር እዚህ ብቻ ያለ ሳይሆን እንትኑ ቅርንጫፉ ላይ ድረስ ደርሷል ስለዚህ በአለም ውስጥ ካሉ የጤና አጠባበቅ ማህበራት ባለሙያዎች ጋር ለማገናኛ ስርዓት ሰርቷል። እኔ እንግዲህ ማህበራት ቢቋቋሙ ይጠቅማል ብየምለው በሙያው ዘርፍ የአንድ አካባቢ እውቀት ብቻ ሳይሆን አሁን ሁሉ ድንበር ተሻጋሪ ነው እውቀት ስለዚህ ያንን ድንበር ተሻጋሪ እውቀት ለማግኘት ራስ ተደራጅቶ ከተለያዩ አካባቢ የሚመጡትን ባለሙያዎች ይዞ ከነሱ ጋር ተወያይቶ ወደ ተሻለ አገልግሎት ጥራት የሚኬድበትን መንገድ ለመወያየት ያስችላል ከዛ አልፈን ደግሞ የአፍሪካ ጤና አጠባበቅ ማህበራት ፌዴሬሽን ውስጥ ስንገባ እያንዳንዱ የአፍሪካ ሀገር በጤና ባለሙያ ማህበራቶች ውስጥ ምን እየሰሩ ነው የትኛው የተሻለ ነው ማን ከማን ሊማር ይችላል ማን ችግር አጋጥሞት ወደኋላ ቀረ የሚለውንም ለማገናዘብ ያስችላል በአለም አቀፍ ደረጃም እንደዚሁ ያደጉ በማደግ ላይ ያሉ እና ታዳጊ ሀገሮች ሁላችን ባለሙያዎች እዛ ፕላትፎርም ላይ የምንገናኝበት ደግሞ መስመር አለ ስለዚህ ሙያ ድንበር ዘለል ስለሆነ እንዳልኩ በእንደዚህ አይነት አሶሲሽንስ መገናኘት አንደኛ አገር ውስጥ ከሆነ እዚሁ ሀገር ውስጥ ያለውን ብዙ ዘርፍ እውቀት ማገናኘት ይቻላል ከዛ ደግሞ ከፍ እያለ እያሰፉ መሄድ ይቻላል እና የኢትዮጵያ ጤና አጠባበቅ ማህበር እና ከሱ ጋር ተያይዞ የአፍሪካ ና የአለም ጤና አጠባበቅ ማህበራት ውስጥ እሳተፋለሁ ከዛ በተጨማሪ አሁን የኢትዮጵያ ሴቶች በሳይንስ የሚል ደግሞ ማህበር አለ እሱም ተቋቁመዋል እሱም ኢትዮጵያ ሴት ሳይንቲስቶች በሳይንስ ዘርፍ ያሉት እየተገናኙ ምርምር እየሰሩ ከሀገራቸው ውስጥ ካሉ ባለሙያዎች ጋራ ከሀገር ውጭ ካሉ ባለሙያዎች ጋራ የሚያደርጉት አንድ ሌላ ማህበርና ድርጅት ነው ከዚህ በተጨማሪ የነ የኢትዮጵያ ውጭ የሚኖሩ እውቀት ያላቸው ኢትዮጵያውያን ትውልድ ትውልደ ኢትዮጵያውያን አላያንስ ፎር ብሬን ጌን ን ኢኖቬቲቭ ዴቨሎፕመንት በሚባል ስያሜ የተቋቋመ ሀገር በቀል ድርጅት አለ ያም ውጭ ሀገር የሚኖሩ የተማሩ ኢትዮጵያውያንና ና ትውልደ ኢትዮጵያውያን እውቀታቸውና ክህሎታቸውን አገር ውስጥ ካሉ ተቋማት ና ባለሙያዎች ጋራ በማካፈል የእውቀት ሽግግር እንዲኖር የእውቀት እድገት እንዲኖር አስተዋጽኦ ለማድረግ ያስችላል በዛም አሁን ከፍተኛ ውጤት እያየን ነው አሁን በተለይ በኮቪድ ጊዜ ኮቪድ ኢትዮጵያ ከመግባቱ በፊት አሜሪካ ውስጥ በብዛት ተስፋፍተው ነበረ አሜሪካ ውስጥ ያሉ ኢትዮጵያውያንና ትውልድ ኢትዮጵያውያን ያገኙትን እውቀትና ልምድ እዚህ ሀገር ላሉት ባለሙያዎች እንዲያሳትፉ መድረግ ተመቻችተዋል በከፍተኛ ትምህርት በኩልም እንደዚሁ ውጭ የሚኖሩ ኢትዮጵያውያን ና ትውልደ ኢትዮጵያውያን አገር ውስጥ ካሉ ዩኒቨርሲቲዎች ፕሮፌሽናልስ ጋር አብረው የሚሰሩበትን መንገድ ለማመቻቸት እየተሞከረ ነው ይህንን ስናደርግ የኢትዮጵያ ዳያስፖራ ኤጀንሲ የሚባል አለ ከእነሱ ጋር ነው በቅርብ የምንሰራው እነሱ በአለም ውስጥ ያሉትን የዳያስፖራዎች ደህንነት እና ጠቅላላ የሚያስፈልጋቸው መስክ ላይ የሚያግዝ መስሪያ ቤት ነው የኛ ግን እኔ ያቋቋምኩት ድርጅት በተለይ የሚያተኩረው እውቀት ያለው ኢትዮጵያዊና ትውልድ ኢትዮጵያዊ ላይ ነው በዚህ አሁን ለምሳሌ በዲፕሎማሲ የሚሰራ ስራ አለ በኔጎሽሽን የአባይ ግድብ ውይይት በሚደረግበት ጊዜ ብዙ ቦታ በብዙ ዘርፍ ዳያስፖራው ተሳትፎ አድርጓል እና እነኚህ ሰዎች ሌላ ሀገር ይኖሩ እንጂ ኢትዮጵያውያንና ትውልደ ኢትዮጵያውያን ናቸው እነኛን ለሀገር እድገትና ለሀገር ሰላም ለሀገር ብልጽግና ለሀገር ልማት አስተዋጽኦ ሊያደርጉ የሚችሉበትን አሰባስቦ መያዝ ራሱን የቻለ ጥበብ ነው ይሄ ሪሶርስ ነው አንዳንዱ ባለሙያ ኢትዮጵያዊ ና ኢትዮጵያዊ የያዘው እውቀት ሙያና ደረጃ በምንም ገዝተህ ልታመጣ ማትችለው ነው ግን በኢትዮጵያዊነቱ ስትጠራው ሰምቶ ይመጣል እዛ ባለበት ሆኖ ያግዝሃል እና እንደዚህ አይነት የተዘጋጀ ኢትዮጵያዊ እና ትውልድ ኢትዮጵያዊ በአለም ውስጥ ያለውን ያንን ካፕቸር ለማድረግ እየተሞከረ ነው መንገድ በሌለ መንገድ ስንቱን

ለ ለእኔ ሽልማቴ ያስኩት ስራ ተሳክቶ ውጤት አግኝቶ ሳይ ነው እኔ ጥቂቶች ማስታወሳቸው እዚህ ሀገራችን ውስጥ አንድ የበጎ ሰው ሽልማት ተሸላሚ ባልሆንም ከተመረጡት ሰዎች መካከል ነበር በሴቶች በኤዊብ እንደዚሁ ሪኮግኒሽን አግኝቻለሁ። በኢትዮጵያ መንግስት ዳያስፖራውን ለማሰባሰብ በመሞከር ባደረግኩት አስተዋጽኦ እንደዚ ሪኮግኒሽን አግኝቻለሁ ከዛ በአለም ካሉት በአንድ ወቅት በተደረገ ሰርቬ በአለም ውስጥ ካሉት አንድ መቶ ሴቶች ውስጥ በግሎባል ሄልት አንዷ ሆኜ ሪኮግናይዝድ ለሁ። እንደዚሁም አሁን ለምሳሌ አንድ ትልቅ የላንሴት ኮሚሽን የሚባል አለ በተለያዩ ክሪቲካል የዓለም ጤና ጉዳይ ላይ የሚነሱ ነገሮች ሲነሱ የሚ ድምፅ የሚያሰማ ሪሶርስ ሞቢላይዝ ለማድረግ ይሁን ሳይንሳዊ ሪሰርች የሚሰሩበትን መስኮች ለማጠናከር በዛ አሁን በኮቪድ ላይ በተቋቋመው ኮሚሽን የአፍሪካን ቻፕተር ውስጥ አባል ሆኜ እንድሰራ ተደርጓል እና ብዙ መስመሮች አሉ ብዙ ሊሰሩ የሚገባ ነገሮች አሉ ብዙ ኢትዮጵያያኖች አሉ ብዙ ቦታ የተሸለሙ እና ራሳቸውን አስመስክረው ለአለም ሊተርፉ ይችላሉ ተብለው የተመረጡ ስለዚህ ያንን ሽልማት ማግኘት ሪኮግኒሽን ነው ነገር ግን አንደኛ እዛ ለመድረስ ብዙ ትግል ጠይቋል ሁለተኛ ያን ጋ ከደረስክ በኋላ ደግሞ አቆምም እንዴት አድርጌ ነው ይሄን ደግሞ ማሰፋው ምረጨው ማዳረሰው የሚለው ነገር ራሱን የቻለ መንገድ ነው እና አንዳንድ ጊዜ ብዙዎች እነ አንተ ብዙ እንደዚህ እድማቸው የጠና ሰዎችን ሳገኝ ጓደኞችም እንደዚሁ ሁላችንም ያለኝን እውቀት ከመሄዴ ከመሰናበቴ በፊት እንዴት አድርጌ በምን መልክ ነው አካፊ የሚሄደው ምክንያቱም ሚዛ አፈር ውስጥ መግባት ምንም ዋጋ የለውም የያዝከውን ጨርሰህ ውጭ አዳርሰህ ለመሄድ የሚያስችል መንገድ ሲኖር ነው እና እግዚአብሔር እድሜና ጸጋ ጤና እውቀት ጥበብ ከሰጠ ያንን ባለህበት ጊዜ ለማካፈል መቻል ነው እና እናንተ ይህንን የምታሰባስቡትን መረጃ ተለቆዳለ ግሩፕ አሳድጋችሁት ያ በተጠራቀመ መልክ ለአገር ሊጠቅም የሚችለውን አካሄድ ደግሞ ቢፈለግ እኔ በጣም ጥሩ ይመስለኛል አሁን ለምሳሌ የበጎ ሰው ሽልማት ብዙ ሰዎችን ለማውጣት ችሏል የኤዊ የሚባለውም ድርጅት ውመን ቢዝነስ ብዙ ሴቶችን ለማውጣት ችሏል እና ይሄ ምንድን ነው የሚጠቅመው ነኚ ተደብቀው ያሉት እየሰሩ ብዙ አስተዋጽኦ ያበረከቱ ወደፊት ብዙ ሊያበረክቱ የሚችሉትን ሰዎች ለማውጣት ይረዳል የነኛ መውጣት ደግሞ ለነሱ ግናና ዝናና ግነት ሳይሆን ለህብረተሰቡ ያንን ለማትረፍ ለማካፈል የሚችሉበትን መንገድ እኔ በዚህ መንገድ ሲሄድ ይሄ ነገር አጋጥሞኝ ነበረ እናንተ አሁን በዚህ መንገድ እየሄዳችሁ ነው ይሄ እንዳያጋጥማችሁ እንደዚህ እንደዚህ ብታደርጉስ እና ከብዙ እንትን እንቅፋቶች ሊጠብቅ ይችላል እና ደግሞ ህይወት አዳጊ ነው ስለዚህ ትናንት በነበረበት አይደለም ስለዚህ እኛም ከህብረተሰቡ ጋር ሆነን ይሄንን ሀሳብ ስናካፍል አሁን ካለው ጋራ የቱን ያህል ይጣጠማል የሚለውንም ለራሳችንም ለማየት ይረዳል ና በርቱ ላለሁኝ ሚዲያው ይበርታ ሚዲያው ኦነስት የሆነ የትምህርት ፕሮግራም አሁን ለምሳሌ የኢትዮጵያ የሰብአዊ መብት ድርጅት አለ የሰብአዊ መብት ድርጅቶች ማህበር አለ ግን የሰብአዊ ድርጅት ትምህርት የሚሰጥበት ፕላትፎርም አላየሁም እ በተከታታይ ምክንያቱም አንዴ ዛሬ አንዱን ነገር ይዞ ነገ መልቀቅ ሳይሆን በተከታታይ እነህ ነገሮች ሚዲያው ክፍት እንትን ሊሰጣቸው ይገባል ስፔስ ሊሰጣቸው ይገባል እና መፈረም ማለት ኢትዮጵያ ምን ዲክላሬሽን ፈልረገ እያንዳንዱ ዲክላሬሽን ምንድን ነው የሚለው ምንድን ነው ግዴታችን ምንድን ነው መብታችን የሚለውን ለማየትና ወደ ከፍተኛ ደረጃ ለመምጠቅ የምንችልበትን መንገድ መሻት ደሊብሬት መሻት ያስፈልጋል ልዩነትን ማክበር ያስፈልጋል እና መከባበር ያስፈልጋል መተማመን እና ደግሞ መዋደድ አደለም እኔ ማንም ማንንም በግድ መውደድ እናንተ ማድረግ የለበትም ግን አትሊስት በሰብአዊነትህ እኔ ሰው ነኝ አንተም ስለዚህ ሁለታችን ሰዎች ስለሆን እዚህ ሀገር የምንኖር ከሆነ ምን ማድረግ እንችላለን በሰውነታችን የሚለውን ያንን የሰብአዊነት ስሜት ኖሮ በመከባበር ለመኖር መቻል ትልቅ ውሳኝነት አለው ያ ካልሆነ ምንለው ነገር ሁሉ አንዳንዴ ግር ይላል ሌላው አሁን ብታ አገር በሀዘን ላይ ነው ያለ ነው እንደ ድሮ ስቀ ተጫውተ ምናምን አለ ስቀ ምናምን ስትል ድንገታን ነገር ትሰማለ ታዝናለ ስማይል ላርግ ምናምን ስትል ድንገታን ነገር ትሰማለ ታዝናለ ስለዚህ አንድ ና ሁለት ሶስት አራት ሰው አዘነ አገር ውስጥ ብዙ ሰው አዘነ ስለዚህ ሀዘን ያለበት አገር በቃ እንዴት አድርጎ ነው በሙሉ ካፓሲቲውና ፖቴንሻሉ ሊሄድ የሚችለው ስለዚህ ያንንም የህብረተሰቡን ሜንታል ሄልስ ሶሻል ሄልስ ኢኮኖሚክ ሄልስ ስፒሪል ሄልስ እንትን ማድረግ ያስፈልጋል እና በጣም አመሰግናል መንገድ በሌለበ መንገድ ስንቱን